ያመለክን ወደ ጸሎት እንሄዳለን ቴሌቪዥን ያያችሁ ያላችሁ በጌታ በኢየሱስ ስም ቅባት ይዛችሁ ከሆነ በሱ ላይ ጸልያለሁ የእግዚአብሔር ክብር በሱ ላይ ይረፍ በኢየሱስ ስም እዚህ እግዚአብሔር ኃይል በሚያልፍ ጊዜ እናንተም ያን ዘይት አንስታችሁ መቀባት ትችላላችሁ ከማንኛውም እስራት ነጻ ያወጣቸዋል የእግዚአብሔር ኃይል ቀንበር ይሰበራል በኢየሱስ ስም ታሪካችሁ ይቀየራል መንፈስ ቅዱስ በኢየሱስ ስም ያዙትን ቀድስላቸው ክብርህ በኢየሱስ ስም ይገለጥበት እና መሰግነሃለን እዚህ ያላችሁ ቲቪ ያያችሁ ያለ በኢየሱስ ስም ዛሬ አይኖቻችሁ ይከፈቱ ወደ እግዚአብሔር መገኘት ሰብራችሁ መግባት ይሆነላችሁ የእግዚአብሔር መገኘት አርቆባችሁ ከኖረው ነገር ሁሉ ዛሬ ነጻ ሆኖ በጌታ በኢየሱስ ስም የምትፈልጉት ነገር አለ በእምነት ጠብቁ የእግዚአብሔር ኃይል ይነካቸዋል ኃይሉ ሲነካችሁ ታሪካችሁ ይቀየራል መንፈስ ቅዱስ ዛሬ ነካቸው በኢየሱስ ስም እና መሰግነሃለን በጌታ በኢየሱስ ስም አሜን ሰይልክ ታስፈልገኛል ታስፈልገኛል ከምስበው አየር ለኔ ትበልጣለ እተነፍሳለ አየርነ እተነፍሳለ እተነፍሳለ አየርነ ተነፍሳለ ይወት ማለት ካንተ ጋራ ያለኝ ህብረት ነው በቃ ምን ዋጋ አለው ሁሉ ሞልቶ በህይወቱ ሰው አንተን ካጣ አንተ ልጅ ተራመው እኔ አልችልም ውስጤ ያለው ያንተ መንፈስ ቀልድ አይደለም እንደ ጥንቱ ኢየሱስ ኢየሱስ ያሰኛኛል ፈለጋዬ ከትላቱ እጅግ ብሷል አንተን ይዤ ተራመው እኔ አልችልም ውስጤ ያለው ያንተ መንፈስ ቀላል አይደለም እንደ ጥንቱ ኢየሱስ ኢየሱስ ያሰኛኛል ፈለጋይ ከተናንቱ እፈልግ ሃለው ውል
Yeah.
አልችልም ያላንተ ያላንተ ሰጋለሁ You go.
بصدق يا تمولا دنك املاكنا دنك املاكنا دنك املاكنا دنك املاكنا كبري هون كبري هون كبري هون مسكانا بس اركيات مولا دنك املاكنا دنك املاكنا دنك املاكنا يا نيجيتا دنك املاكنا لا ملك لا ملك لا ملك ودالو لا ملك ودالو لا ملك يسوع انت لله